የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ብራና ዳምጣው ቀለም በጥብጣው በእር ቀርጸው በየአብያተ ክርስቲያናቱ የመቃብር ቤቶች ውስጥ በማስተማር ትውልዱ የሀገር መሪ የቤተክርስቲያን አለኝታ የእግዚአብሔር ቅን አገልጋይ እንዲሆን ያበረከቱት አገልግሎት ከዘመን ዘመን እየተሸጋገረ ለትውልድ ሲተላለፍ የኖረና የሚኖር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ስልጣኔ በር ከፋቾና የኖረች ከመሆኗም በላይ ዛሬ ላለው ዘመናዊ ስልጣኔም መሰረት የጣለች ባለውለታ ናት። በዛሬው ከማህደራችን መራህ ግብር በ1980ዎቹና በ1990ዎቹ ዓመተ ምህረት የነበሩትን ዘመናት መለስ ብለን እናስታውሳለን። ተከታተሉ። ውሃልት ቀዳ ወርዳ ጌታችንን አግኝታ እንደተመለሰች ሰማርያይቱ ሴት ከሄዱበት ምድራዊ ዓላማ ተጨማሪ ሰማያዊ ዓላማን አንግበው መንፈሳዊ አገልግሎት የሚሰጥ ማህበር ለመመስረት ምክንያት የሆኑት የከፍተኛ ትምህርት ተቋማት ተማሪዎች እንደ ሙያ ዝግጅታቸውና ስጦታቸው ቤተክርስቲያናቸውን ለማገልገል አደራ ተቀበሉ። እነዚህ ወንድሞችና እህቶችም በ1991 ዓመተ ምህረት የግቢ ጉባኤ ተወካዮች ባደረጉት ሴሚናር ላይ ተገኝተው ያካፈሉትን ልምድ ከክምችት ክፍላችን ወስደን እንደሚከተለው አሰናድተንላችኋል። አንድ መንፈሳዊ ሰው በድካሙ በብርታቱ መወያየት አለበት። ያ ሲሆን ነው እኛ ለራሳችን ተጠቅመን ሌሎች ወገኖቻችን ምን ጠቅም። የማህበረ ቅዱሳን ግቢ ጉባኤ ተወካዮች ሴሚናር የልምድ ልውውጥ ሲደረግ ልምዳቸውን ካካፈሉት መካከል ወይዘሮ ወርቁሃ ቀለሙ አንዷ ናቸው። ከኔ ጥሩ ነገር ጠብቃቸው አይደለም፣ ግን በድካሜም ቢሆን እኔ ማምነው ምንድን ነው አንድ መንፈሳዊ ደግሞ ነው የእግዚአብሔርም ቃል ነው እንጂ ዝም ብለ እየተሸፋፈን ጥሩ ነው ጥሩ ነን እየተባባልን ከሄድን ውድቀታችን በእግዚአብሔር ዘንድ ዝቅ አድርገታችን ስለማንሄድ ይከፋል ማለት ነው። ስለዚህ እስኪ ከመጀመሪያ ወደ ኋላ ልመለስ። አምስት ሁነን ትዝ ያለኝም ቅድም እናንተ ሳይ መጀመሪያ ገና ተብሮ ማስተማር ወንድማችን ጋሽ ግርማ አይዟችሁ እንዴ 12 ሐዋርያት ነው ዓለምን ያጣፈጡት እኮ ዛሬ ለኛ ሁሉ የተረፈ የ12 ሐዋርያት ረድኤት ነው እና አይዟችሁ ይለን ነበር። እና አሉኝ አበርትተው ለዚህ ያደረሱኝ ወንድሞቼ ለወግለ ማድረግ ያበቁኝ። ከመጀመሪያ ጀምሮ በድካም በብርታትም አብረን ስኖር ስንነሳ አሁን ያን ትዝ እያለን ደስ እያለን እየተጽናናንበት ምን ኖረው ህይወት እና መጀመሪያ እንግዲህ ቅድም እንደተነገረው ትንሽም ስል ነገር ተስሎ በዛፍ ስር ተብሎ እዚያ የመሰባሰቡን የማህበሩና አመሰራረት እንዳያችሁት መጀመሪያ ተምሮ ማስተማር ግቢ ነው የጀመርነው እና እንዲሁ በዝርዝር ሲሄድ ጊዜ ስለሚፈጅ ባጭሩ ለመናገር ሞክራለሁ። ምክንያቱም ሁለት ልብ ነኝ። እናንተንም ወዳችኋለሁ፣ እናንተ ጋር ማውራት ፈልጋለሁ፣ ወደ ልጆችንም መሄድ ፈልጋለሁ። ስለዚህ ትንሽ አጣጥሜ እንትን ለማለት ሞክራለሁ እና በአጠቃላይ ምንድን ነው በግቢ በነበረን ህይወት ውስጥ ብዙ ነገሮች ነበሩ። እንደናንተ እንዳሁኑ የታደልን አልነበረም። እውነት ለመናገር ከሆነ አሁን በጣም እድለኞች ነን። በእርግጥ ነጻነት መኖሩን ያን ያህል ድካም አለ። ማህበረ ቅዱሳን ሲመሰረት ከነበሩት ቀደምት እንስቶች መካከል በወቅቱ በአዲስ አበባ ዩኒቨርሲቲ የከፍተኛ ትምህርቷን ስትከታተል የነበረችው በአገልግሎቷ ለብዙ እንስቶች አርአያ የሆነች በምስኪያ ዞናን መድኃኔዓለም ገዳም በተምሮ ማስተማር የተጀመረውን የማህበሩ ምስረታ የተካፈለች ከማህበሩ ምስረታም በኋላ በዝግጅት በጠቅላላ ጉባኤ በስራ አመራርነትና በሌሎችም አገልግላለች። መጀመሪያ ከጅምሩ የነበሩ ወንድሞቻችን እስካሁን ድረስ አብረን ጸንተን ዛሬ እናንተን ቅዱስ ቤተክርስቲያናችን አባቶቻችን እናንተን አፍርተውልን ዛሬ ከእናንተ ጋር በደስታ ለመካፈል በቃ በዚያ ሁሉ ውስጥ አልፈን ማለት ነው እና ምንድን ነው በዚያ ውስጥ በነበርንበት ጊዜ አንዳንዴ እርስ በርሳችን እንጣላለን። ለምሳሌ ለመጥቀስ ዲያቆን እሸቱና ዲያቆን ሙሉጌታ ጋር ብዙ ጊዜ እጣላለሁ። እኔ ለምንድን ነው የምጣለው? ወደ ቤተ ክርስቲያን ሲሄዱ ትምህርተ መስቀል ሰርቶ ለብሶ ወደ ግቢ መመለስ ካፍቴሪያ መግባት ጳጳስ እያሉ ስም አወጣላቸው ቅጽል ስም። እናንተ ምን አባታችሁ አንተ ሸቱና ሙልጌታን ጠርቼ እናንተ ናችሁ አሁን እኔ እና በላቸው ብዙ ጊዜ አንድ እንትን ነበረ። እንደዚህ አድርጋችሁ ለብሳችሁ ሲያዩ ሌሎቹ በቃ ኋላ ቀር ነው ብለው ከሚሉን ለምን ነጠላችን በፌስታል ይዘን ሄደን እንደነሱ በቃ ሄደን ስንመጣ ደግሞ ወደ ግቢ ነጠላችን በፌስታል ይዘን እንምጣ ብዬ ተጣላል።
መጀመሪያም ቢብለው የገቡ እዚያ በኋላ ጳጳሳት መጡ ጳጳሳት ምናምን ይያሉ ብዙ ጊዜ ደሞ ከሸቱ ዲፓርትመንት የነበሩ የመናፍቃን ቡድን ነበርና ሸቱን እንዲህ በጣም ደውት ነው በቃ የነበሩ አንዳንድ የቤተክርስቲያን ልጆች ስለሚሰበስብ ስለሚያውቁ በቃ ጳጳሳት ብለው ስማውጡላቸው ለምንድን ነው እናንተ እኛ እኮ አሁን እነዚያ ጳጳሳት ብለው ስለሰደዋቸው አይደለም እነዚህኞቹ ሌሎቹ ሁቶቻችንና ወንድሞቻችን አስረዝመን ስንለብስ ያዝረፈረፍ ነጥላች ስንሄድ እንደ ዘረክራካነ ቆጥረው ቤተክርስቲያን ከመጠሏት እስኪ እነሱ መስለን ቤተክርስቲያን ውስጥ እንልበስ ተባብለን ተመካከርን ከዚያ በኋላ እሺ ታሉና ነጥላችን በፌስታል ይዘን ሄደን ተምሮ ማስተማር ግቢ ስንገባ ተሳትፈን ጉባኤ ስንወጣ ነጥላችን በፌስታል ይዘን ወደ ግቢ እንገባለን ለምን ለማድረግ ነው ወንድሞቻችን ለመሳል ሌላው ደግሞ በፍጹም አንድ ሆነን እንድንሄድ አንድ ወንድና ሴት ሆነን እንድንሄድ አይፈቀድም በእኛ ምክክር እኔ ይሄንን አወግዛለሁ በጣም ለምን ብዙ ጊዜ ሀሜተኛ ስለሆነ መስል እሰማለሁ ስለምሰማ ሀሜት አብሬም ስለማማም ላለው በፍጹም ምክንያት መሆን የለብንም አሁን እኛ አንዳችን ካንዳችን ነን እነሱ ብርሳችሁ እየተያዙ ብለው አሁን ለክርስትናችን እንቅፋት ስለሚሆን ሻይ እንኳን ጠጣም ይገርማችሁ ሻይ እንደው እንዳልዋሽ በኖርንበት አመት ውስጥ አንድ ቀን እኔ ያጉረመረሙ ለዚያው ያጉረመረምኩኝ ወንዶች በቁጥር ይበልጣሉ እንደው አንድ ቀን ስቱደንት ላውንች የሚባለ 6 ኪሎ ሻይ ጠጥተናል እንደው አፌ ውሸት እንዳይናገር እኔ በላቸው ሸቱ ሙሉጌታ ሆነን አንድ ውይት ምላትት የነበረች እሷ እና እኔ ሆነን እና ምንድነው ብለው እኔ በእኔ ፕሪንሲፕል ምላቸዋለሁ ወንድ ወይ ሴት መብለጥ አለበት አንዱ መብለጥ አለበት እላቸዋለሁ በፍጹም እኔ አንድ ወንድ ሸቱን ባገኝ ወንድሜ እንደሆነ አውቃለሁ እኔ እተማመንበታለሁ እንዲሁም ብዙ ጊዜ ሸቱን እንደዚህ ችግር ምናም ሲገጥመኝ እጮኛ ይሸቱ ነው ነው በጣም ኮንፊደንስ አለኝ በወንድምነቱ በእውነት አሁን ሁሉ ሳስበው በጣም እደሰታለሁ በጣም ኮንፊደንስ አለኝ በወንድምነቱና ሸቱ እጮኛዬ ነው እንዲሁም ለባለቤት የዮሐንስም እንቢ ስለው መጀመሪያ እግዚአብሔር ፈቀደ ጊዜ ልንገናኝ እሸቱ ነው ብያለሁ አሁን እሱ ራሱ ብዙም አላውቀውም ሌላው ቀርቶ ባሌን ዮሐንስን እናንተ ጋር ሳየው እንደናንተ እንደወንድሜ ነው ቆጥሮ ወደ ቤት ሲሄድ ነው እንዴው ወዲያው እንደተጋባን ዮሐንስ ባሌ መሆን ግን አሁን ወደ ቤት አብረን መጣን ማውቀው ነው እንደዚህ አይነት ስሜት ነው ያለኝ በውስጤ ለምን ለመንፈሳዊ ወንድሞቼና እህቶቼ ከፍተኛ ፍቅር አለኝ ይሄን እንት ለማለት ይያደለም እና ያ የመንፈሳዊ ወንድሞቼና እህቶቼ ፍቅር ደግሞ ከቤቱ እንዳልወጣ ረርቶኛል በአለም ላገኛቸው የምችል ባሉ ሲኖሩ ከወንድሞቼ እንዴት ልየለያለሁ እንዴት ብዬ እንዴት አርጌ ይሄን ብዬ ወደ ኋላ ብዬ ወንድሞቼን ያሰፉበትና መንፈሳዊ ባል እንዳገኝ ትግስት ያገኘሁበት ጊዜ አለ እና በግቢ ህይወት በነበረን ጊዜ ውስጥ ወንድሞቼ ለኔ ህይወት ከፍተኛ አስተዋጽኦ አድርገውልኛል በጣም እንፈላለጋለን እንመካከራለን እሺ እንባባላለን አንዳችን የተናገርነው አንዳችን እንትላለን እንደዚህ ያያል እጅግ ጥቂቶች ሆነን ሳለ ግን እግዚአብሔር ይመስገን እናንተ እንድትተኩልን እናንተ በእግራችን እንድትኖሩ አደረገ እግዚአብሔር ትግስት በጣም ጥሩ ነገር ነው እና በነበርንበት ጊዜ ይሄ ነው እናንተ የኮሌጅ ተማሪዎች ይሆነ ራሳችን ዝቅ አርገን እኛ ለሰንበት ትምህርት ቤቶች እኮ አሪያ እንደሆነ የሚያስፈልገው ለሰንበት ትምህርት ተማሪዎች እኮ ምንድነው አሁን እኔ እዚህ በመገኘቴ የፈለገውን ኃጢያተኛ ልሁን ግን ትዳር ይዤ ከትዳር በኋላ ስራ ይዤ ከስራ ዓለም በኋላ እዚህ በመገኘቴ ደስ አትሰኙም እናንተ ደስ ይላችኋል እንደዚያም ሁሉ እናንተ ዩኒቨርሲቲ ማለፍ ሲባል ለሰንበት ትምህርት ተማሪዎች ሃይ ስኩል ላሉ ጁኒየር ላሉ መልስ ማን ነው አንደኛ ደረጃ ላሉ ይሄ ከፍተኛ ነገር ስለሆነ ልክ ዩኒቨርሲቲ ስለገባችሁ ማህበረ ቅዱሳን አባልነን አይመለከተንም ብላችሁ እንድትሉ ሳይሆን ማህበረ ቅዱሳን ዋናው አላማው በየሰንበት ትምህርት ቤቱ እየገባን ቤተክርስቲያን እንድናጠነክራት ነው የማህበራችን ወይም የቤተክርስቲያናችን የሚወጣው ከሰንበት ትምህርት ቤት ከህፃናት ጀምሮ ነው ስለዚህ እኛ አንድ አመት ሆነንም ሁለት አመት ሆነንም ከነበርንበት ሰንበት ትምህርት ቤት ሄደን ዝቅ ብለን እኛ አውቀናል እኔ ማህበረ ቅዱሳን አባል ነኝ ብለን ማህበረ ቅዱሳን ንዑስ ማዕከሉን ብቻ ይዘን አያገባንም እንድንል አይደለም ሰንበት ትምህርት ቤት ውስጥ ገብተን እህቶቻችንና ወንድሞቻችን ብንችል እናስተምራለን ብንችል ፕሮግራም እንመራለን ብንችል እንዘምራለን ጸጋ ባይኖረን ቁጭ ማለት እንኳን አባታችን አቡነ ጎርጎሪዮስ እኔ አብር ሄጄ ኮርስ አልወሰድኩም እነ ወንድሜ እነሸቱ እነበላችሁ ተምረው ሲመጡ ምን ተማራችሁ በየክረምቱ ስላቸው አባታችን ማምናሉን ይወርቁሃ እንዴው ባታስተምሩ ባሰብኩ ትምህርተ መስቀል ለብሳችሁ ተማሪዎች ሆናችሁ ሄዳችሁ ማለት የተማራችሁ ምሁር ሆናችሁ ለቤተ ክርስቲያን ሄዳችሁ ቆማችሁ አስቀድሱ ይሄ ትምህርተ መስቀል እንትን ብላችሁ ለብሳችሁ መቆማችሁ ለወንድሞቻችሁና ለእህቶቻችሁ ሌላ አሪያ ነው ብለው አስተማሩን ብለው ወንድሞቼ ነግረውኛል ሀሰትም ደግሞ በኋላ እንግዲህ የወርቋው ሸቷ ነው እነሱ እንትን ይላሉ አሁን ለማንኛውም እኔ ቸኮል እየጨርሼ መሄድ ነው የምፈልገው እና ይሄ ማለት ምንድነው እኛ ፊዚካሊ ስለተገኘን ብቻ እኔ አሁን እርግጠኛ ነኝ ምን እንደምሰራ አታውቁም የፈለገው ኃጢያተኛ ምናምን ቦል ዛሬ ግን በቅድስት ቤተክርስቲያን ስር መገናኘታችሁ ወዳችሁታል አይደለም
ወዳችሁታል እንዴው እንዴው እንደ ኩንታል ስንገባ አይደል ቡሉ ምንም ባልሰራ ወዳችሁታል አይደል እንደዚያም ሁሉ እኛ ወደ ስንበት ትርፊስ ስንሄድ እኛ ፊዚካሊ መገኘታችን እህቶቻችንና ወንድሞቻችን ይወዱታል አሃ ለካ ከሰንበት ትርፊት ተወጥቶም ኮሌጅ ተሆነም እግዚአብሔር ይመለካል እንደዚህ ነው ክርስትና ብለው ደስ ይላቸዋል ስለዚህ እኛ ሰንበት ትምርቴት ማህበረ ቅዱሳን ብለን እንድንከፋፈል አስፈልግም የማህበረ ቅዱሳን አላማም እንደዚህ አይደለም እኛም የመጣነው ከሰንበት ትምርቴት ነው ለዚህ አበቃንም ሰንበት ትምርቴት ነው አመሰራረታችንም ከሰንበት ትምርቴት ነው ምንድነው ይሄ ማህበረ ቅዱሳን ተብሎ ራሱን ችሎ ለመስራት ለንቅስቃሴው እንዲያመቸው ሰንበት ትምርቴት እንግዲህ ሲሆን የሰንበት ትምርቴት የራሱ ፕሮሲጀር አለው ግን የከፍተኛ ትምህርት ተቋማት በእድሜያቸው ተምረው ወንጌላዊነታቸውን በእያሉበት እንዲያሰራጩ የወንጌልን ትምህርት እንዲያሰራጩ ሐዋርያዊነታቸው እነዚያኞቹ ትንሾቹ በሰንበት ትምህርት ያሉት ከኛ የበለጠ ያነሰ ሪስፖንሲቢሊቲ ስላላቸው እኛ ከፍተኛ ኃላፊነት ስላለብን ቶሎ ቶሎ አስተምሩ ለማድረስ በየሰንበት ትምህርት ቤቱ በየአጥቢያ ቤተክርስቲያኑ ሂደው ነው እንጂ ምንድነው የማህበሩ አላማ የሰንበት ትምህርት ቤት አባል ወይም የሰበካ ጉባኤ ቀደም ሁላችንም ሰምተናል የማህበረ ቅዱሳን አባል ሚሆን መሆን የሚችለው የሰንበት ትምህርት ቤት እና የሰበካ ጉባኤ ወይም የሰበካ ጉባኤ አባል ይሆናል ነው ተብሎ የተነገረ ይሄ አላማ አለው ለምን ከዚያውጭ ከሆነኝማ ሌሎች ለብለብ የሚያርጉት እኛ ብናመጣው ነው ለሌሎችም ቀዳዳ ብር ልንከፍት ነው ማለት ነው ለሁሉም ጊዜ ያለው እንዳለው ጠቢቡ ሰለሞን ጊዜያቸውን በአግባቡ እንዲጠቀሙ ያጋጠማቸውን ከልምዳቸው እንደሚከተለው አካፍለዋል እናንተ በስጋችሁ ምችሉትና ምንድነው እኔ ሌሎችንም እቆጣለሁ የጥናት አግባብ ጊዜ እንዲኖረን ቤተክርስቲያንም አለቅጥ እየተንዘራዘን በኋላ አሳየኝ እንዳንል አንድ እህት የነበረች ስምንት ያክፍል ደግማ ትወድቃለች እና ታይ ትግስት አጥኚ ታይ ስላት በቃ ስትል አሁን መጨረሻ ላይ መውደቋን ለመናገር ፈራች እና አገኘች ይወርቁ አሁን ትግስት እንዴት ነው አለሽ ስላት አይ አያልቅበት ጌታ ዘንድሮ እንደገመ ይባክሻል ዘልዛላ መሆን የለበትም ለሌላ አርያ መሆን አለበት ክርስቲያን ማርት ዘልዛላ አለ ሐዋርያው ቅዱስ ጳውሎስ ለምን ነው ብዙ የወንጌል አገልግሎት ብዙ ስራ ያያለበት ስራ ፈት ነው እንዴ እሱ ድንኳን የወንጌል አገልግሎት ያያለበት ድንኳን ለማንም ዳን እንዳልሆን ብሎ ድንኳን ስምትን ብሎ ሰፍቶ ራስም ያገለግል የነበረ ያውቀዋል እኮ ለወንጌል ያገለግል እንደነበር ካንዱ ወንድም ቢበላ ለሱ ለወንጌል አገልግሎት ይበለጣ አይመቸውም ነበር ግን በችግር ሆኖ ድንኳን ይሰፋ ነበር ለማንም ዳ ምክንያት ላለም ወይም የዞረ ይበላል ብለው ሌሎቹ እሱ ምን አለበት ሰበኩላል የዞረ ይበላል ብለው እንደ ስራፈት እንዳይቆጥሩት እና ክርስቲያን ስራፈት አይደለም ክርስቲያን ፕሮግራምድ ነው የሚችለውን ይሰራል ሌላውን ግን ለእግዚአብሔር ነው የሚሰጠው ደግሞ በሚሆነው ነገር ደግሞ እግዚአብሔር እንደፈቀደ ብሎ ነው ማለት ያለበት አሁን ያለኝ ትግስትና ለምን ያለኝ እንትን ያን ጊዜ ያሳለፍኩት እንትን ነው ግን ምንድነው ሞደው አንድ ነገር ነበር የእግዚአብሔር ቃል ማንበብ ይሄን ምላቹ አሁን እኔ ጎበዝ ናት ይወርቋ በዚህ ሁሉ ችግር አልፋ ጎበዟ እንድትሉኝ አይደለም ዋናው በካምፓስ ይወጥ ደግሞ የሚያስፈልገው ይሄ ነው ያን ሁሉ አስወግደን እግዚአብሔር ፈቀደውን ይስራብለን ግን እኛ እንተሳሰብ የኛ መመካከር የኛ ወንድሞቻችን እህቶቻችን ማበርታት እህቶቻችን ወንድሞቻችን ማበርታት አለብን በተለይ ለወንድሞች አደራላለሁ ከማደራችን በየሳምንቱ ቅዳሜ ከሰዓት በማህበረ ቅዱሳን ቴሌቪዥን ብቻ ትምህርት ክፍላችን የተገኙ የቀደሙ አባቶች ትምህርትና ቃልዳን እንዲሁም ታሪካዊ ሁነቶች ይቀርብበታል እንሰብሰብኑ እንሰብሰብኑ እንደ ኬስፓኑ እንደ ብላቴው እንደ ኬኑ ኑን ሰባስብ ኑን ሰባስብ በእምነት እናብብ ሌላው በ1980ዎቹ በማህበረ ቅዱሳን ከነበሩ ቀደምት ወጣቶች መካከል ዲያቆን ዶክተር ነዋይ አንዱ ነው ዲያቆን ዶክተር ነዋይ ብላቴ ከዘመቱ ዘማቾች አንዱ ነው የጅማ ግቢ ጉባኤ መሰረት የጣለ
كنا جلجا ينبرة بوقتو كنا برو كمنا فك عن قصي جار تنك نك فترو بزو أرثوذكس هانن يتهدجنا يتقوى مهبرات ديت أنا كرو كادر رجوتستم عندناو أستاذ صالح بلاتي إيرنجزي ثمانية سوستام تبرت مالتهم بها تعلى أجر قلت في اللعبة تعلى إجيو مهارنا كرستوس لمالت إن تعدس نيفرين إن قرما ودرو فيه تسبس بنيدن سيكوينس تفتون مالتنا How we were kids سيكوينس تفتون بلاتي كلا بوس إجيو مهارنا كرستوس كتب على بوحالا تفاي هون استيبلي يمي كترو إجيو مهارنا كرستوس كتب على بوحالا بنت وارا بلارن ميبال أفايان إني ماكس وان نبرم بزانكسي كذا هو الوقت فوق زاهير متى نزانون دموع شيء نحن ستيج لا يصير ما رأيته ثامو ليه هني شلال بترى أيه ممكن يأتي لاي نورو شلي هنا عازن الله يجين يا ياسال الله في نوفيات إنين فترو نيار إنين سرتو نيار إنين أهون متعود ستيج لا أكون نيار سلزي نزانو مزمرو لأن بروتهم إن أنت من دينك فيلينج دينو راتشو من يوتي سلا هنا إن سب سبنو إن سب سبنو إن داكيس بانو إن دبلاتيو إن داكيس نو نون سباسب نون سباسب بمنا تنعب نانتا ليلة مزمور تفلقوي هنا إني كن مزمرو يهننو بك إني لاني ما أبرك الدوسان بس كمي قبعي يام من كوبت عندك قانق قانو بق ما برك الدس هلني قانق قانو ما برك الدس هلني عند راسني يشالو غوسا عند راسني يشالو نجت يغوسا أغلط وين ينجتوا أغلط يمي تساسو عند قانق قانو يفضل ده غو تايدا يما برك الدس أنا واجي هون مويا لي عندو متفيكوت زاري إنجاز بيكوت برينا من الناس مودة غراسوا يفضل لك كورنر يالون بتطيبت عصد ساسه عندنو انا مهلا لك بسانكو عمقا تنين جهون كاكام تاسي مطاق نبوش بك كدما تنين اندي واحد كتن داني سينا قرر عندنا تدم سيلا تنين للاو كاية دم سيلا تنين اما برق لسان عبار ونوان ايهن بلبا تنين امبرين تاركنو اندين هيد بك انا يبوزو سووش من الزارين دون اندين ردا كان فاس مثل ما لسه يوزو سوتش من زارا كورو من بين ردة بيت كريستيان الدنيا لي تلك يجيز إنفستمن تندع دركش أنت هات أشي بين عند ردة إن هي جمال جوت نجارة شونا برا من نجار قرن برا هي أهو بيت سبايزيش تمانة بيت سبايزيش تمانة كلنهم عند لا يميل تمادرك كلنهم عند مادرك مجان هي يا كريستيان عليو مسترون يتلاقي بالقاي بوقتو የነበራቸውን አገልግሎትና አገልጋዮች እስከ ምን ድረስ መሄድ እንደሚገባቸው ካሳለፋቸው የህይወት ውጣ ውረዶች እንደሚከተለው አጋርቷል ለኔ ማብረ ቅዱሳን ማንም አልሰጠኝም ማንም አይወስድብኝም እኔ ለራሴ ማብረ ቅዱሳን ነኝ ለማንም ግን ማብረ ቅዱሳን ነኝ ብዬ አልነግረው ለኔ ጳጳሱ ማብረ ቅዱሳን አልሰጠኝም ዴፊኒትሊ ነው መነግራቸው ምክንያቱም ነገ ጧት ተነስተው ችግር አለባቸው እንደተባሉት ከዚህ በኋላ ማህበረ ቅዱሳን ተከልክሏል ቪሩስ አሁን ነገ ጧት ማህበረ ቅዱሳን ተከልክሏል ቪሩስ እኔ ልትወው ነው አሁን እዚህ ያላችሁ ልትተውት ነው እንደኔ እምነት ማንም እኔ አምኜ ስለ ህይወት ፈርሜ የምንቀሳቀስበት የማህበረ ቅዱሳን አላማ የሚቃወም ሰው እኔም እቃወማለሁ ምናልባት በማህበረ ቅዱሳን የሚደረግ እንቅስቃሴ ቤተክርስቲያኒቱ ሊያጠፋ ይችላል ያበላሽ ይችላል ብሎ የሚያስብ ሰው ካለ መንኩሴ ሊሆን ይችላል ቆሞስ ሊሆን ይችላል ባ እኔም የሚጠራጠር ካለ እኔም እሱን ተጠራጠረዋለሁ እኔ ማምነው እንደዚህ ነው እንዲህ አይነት ጥርጣሬ ካለብን እዚህ ካልፋቅ ነው እርግጠኞች ሁኑ
እኔ ካምፓስ ውስጥ ደህና ታሽቼ ስለወጣሁ ነው። ምንም እኔ ሳይንስ ተምሬ አይደለም የወጣሁት። እግዚአብሔር ነው እኔን ፈተናዎች የተፈተነው። ወንድሞቼ የሉም። በጣም ጥሩ ምሳሌ ሊሆኑ የሚችሉ በጎልድ ሜዳል በደንብ ዲያቆናት ጎልድ ሜዳሊስቶች የሆኑ ህክምናን ያክል ነገር ተምሮ የወጡ ወንድሞች አሉ፣ ምሳሌ መሆን የሚችሉ እነሱ ቢናገሩ ያምር ነበር። እስከማምንበት ግን አሁን የዚህ ጉባኤ ዓላማና ከኔ ኤክስፒሪየንስ ሼር ላደርጋችሁ የምወደው ነገር ማንም ሰው ላመነበት ዋች ነው። በቃ እውነት ነው። ማህበረ ብቻ እውነት ነው። እውነት ከሆነ የማይሻል እውነት ነው። ማህበሩን መሰረቱ ታሪኩን ዲፕሊ ከተረዳችሁት ለማንም ትተርፋላችሁ። አለበለዚያ የሚቸግር ነገር ይሆናል። ይሄ ሲፈጭ ሲከካ ሲሄድ ሲተካም ይባላል። መጅ ደርሶ ሲመለስ እነዛኑ ነገሮች አያገኝም። ድፍን ከነበረ ሲሄድ የነበረው ግማሽ ሆኖ ነው የሚያገኝ። እና በህይወታችን ይሄ ነገር ሊያልፍ ይችላል። ኮሌጅ በመማርበት ጊዜ ብዙ ጊዜ እኔ በጥሩ ግሬድም አይደለም የተመረቅኩት። አሁን ከምበላው ደሞዝ ጋራ የማይገናኝ ግሬድ ይዤ ነው የወጣሁት። ግን እዚያ በሰራው ስራ አምቱ ማይ ሳትስፋይድ በሰራው ስራ እዛ በሰራው ስራ ምንም ቅንጣት ታክል አይቆጨኝም። በትርፍ ጊዜ ነበረ የምማረው ማለት ይችላሉ። ይሄ ቁም ነገር ልነግራችሁ አይደለም፣ ቁም ነገር ልነግራችሁ አይደል። እንዲሁ እነ ዳንኤል ቢኖሩ እነ ተክሌ ቢኖሩ ዛሬ እነሱ ኢንስትራክተሮች ናቸው። ጤና ሳይንስ ውስጥ ኢንስትራክተሮች ናቸው። ሁለቱንም ሆኖ ነው እንትን ያሉት። እኔ ከመሰለኝ የመሰለኝን አድርጌ ያው ፈተና መቀመጥ ከሆነ ኪዳነ ምሕረት ቆጪ ማርያም ትባላለች። የሄዳች ሰው ታ አንቺ ታውቂያለሽ። በቃ ቁጭ ብዬ አምላከ ቅዱስ ዮሐንስ አንተ ታውቃለህ ብዬ ሰራዋለሁ። ይመጣል፣ ደግሞ ይመጣል ማለት ቀን ብሄድ ቤተ ክርስቲያን ሌሊት የተኛሁባቸውን ጊዜያት አላስታውስም። ሌሊት ደግሞ አፈር በልቼ አጠናና ጠዋት እንቅልፌ ይመጣል። ጠዋት አንድ ወይም ሁለት ትሬድ ማርና መጥቼ ተኛለሁ። እኔ በችግር ነው የተማርኩት። ምክንያቱም እንደዚህ ጥቅስ ጠቅሶ እኔ እስከ ዛሬ ሳስተምር አሁን በአጀንዳ ላይ የተጻፈ ትምህርት የለኝም። ግን ማንም የተማረ ሰው ስለሌለ ሐዋርያው ቅዱስ ጴጥሮስ የጻፈው መልእክት የዛሬው ትምህርት ነው። አዳምጡ። ንዑስ ማእከሉ አስተማሪ ሳይመድብ እንጂማ የተማሩ ልጆች እኮ እኔ ሳስበው እኔ ነበርኩ አስተማሪ የሚባለው። እኔና አብረን የተማር ዶክተር ያየህ ኮርስ አልወሰደም፣ ዶክተር ተክለስላሴ ኮርስ አልወሰደም፣ ዶክተር ያሬድ ኮርስ አልወሰደም፣ ዶክተር ዳንኤል ማንም ኮርስ የወሰደ የለም። እኔ አሁን ቋንቋው ተለውጦ አስተማሪ እንዴት አልተመደበልንም ሲባል እፈራለሁ፣ እፈራለሁ። ምን አይነት ትምህርት እንደመማር እንደምንፈልግ እፈራለሁ። እና የማምንበት ነገር ግን በቃ ጉባኤ አለ አለ ነው፣ ጽዋ አለ አለ ነው። ምንም ነገር በቃ በህይወቴ በኮሌጅ በነበርኩበት ጊዜያት የማልረሳው ወይም ልነግራችሁ ምንም እፈራው ነገር አልነበረም። ምክንያቱም አንድ ነገር አምናለሁ። ምንድን ነው? ማህበረ ቅዱሳን የሚባል ሰው አምጡ ቢባል ጅማ ውስጥ መጀመሪያ መጥተው በቃ አሁን መንግስት አንድ ነገር ቢያውጭ መጀመሪያ መጥቶ አፍንጫዬን ይዞ እንደሚያወጣኝ አምናለሁ። ይህን ካመንኩ ለምን እፈራለሁ? እምደብ አንድ ሰው እየመጣና እኔ የቆረበ ሰው የማህበረ ቅዱሳን ሰው ቤት ካልሆነ አላድርም አለ። እኔ እያዋለድኩ ነበረ። ደም በደም ሆኜ ቀጥ ብሎ አመጡትና ሰውየውን አመጡት። ምንድን ነው? አይ የቆረበ ሰው የማህበረ ቅዱሳን ሰው ቤት ነው የማድረው ያለን መንገደኛ ነው። እንዲህ ያለ ሰው እርግጠኞቹ ነው ለአንድ ማህበረ ቅዱሳን ይታረድ ወይ ይታሰር ወይ አንድ ነገር ይባል እያንዳንድሽን እየመዘዘ ያወጣሻል። ለዚህ ለምንሰራበት ነገር ለምን አባቱ ነው የምንሰፈሰፈው? እኔ ለምንም ነገር ምንም ደንታ ሳይኖረኝ ከእግዚአብሔርም ጋር ከወንድሞቼ ጋር አሸናፊ እንደሆነ ጨርሰናል። በተለይ ከመናፍቃን ጋር በነበረን ግንኙነት በቃ ሌሊትና ቀን በሳይንስ ሐኪም ካለ እዚህ ውስጥ ሊገባ ይችላል። ሰርቪለንስ የሚባል ነገር አለ። ሰርቪለንስ ማለት ኬርፉል ዎችፉልነስ ማለት ነው። ሁል ጊዜ ምንድን ነው የሚሰራው? ተበላቸው ጋራ ከሸቱ ጋራ እኮ ሞቅ ያለ ስልክ ነው። ደውልና በላቸው፣ አቤት፣ አሁን መናፍቃን እንደዚህ አይነት ጉባኤ አስበዋል። በአፋጣኝ የሆነ ነገር ካልተደረገ በስተቀር እኔም ነገ ጠዋት መናፍቅ መሆኔ አይቀርም። ማንም ስለ ጉባኤ እንዳይጠይቀኝ እሸቱ። አሁን አንድ ነገር ካልተደረገ እንዲህ ብለን ያሳለፍናቸው ጊዜያት እውነቴን ነው የምላችሁ። አንድ ጊዜ የተደረገውን ነግሬያችሁ ነገሬን ጨርሳለሁ። መናፍቃኑ ጉባኤ ያዘጋጃል። ሜዳ ሙሉ ጉባኤ አዘጋጅተው የጉባኤው ማሳረጊያ ጤና ሳይንስ ነው። ሜዳ ሙሉ ጉባኤ ያዘጋጁና የጉባኤ ማሳረጊያ ጤና ሳይንስ ነው። እና ጤና ሳይንስ ተማሪ ደግሞ የሚጋበዙ እንዲያር ሲገኝ በወረቀት ቀጥታ ይሰጠዋል። ከሌለ ትራሱ ላይ ይሄ የተባዛው ማለት ነው። ለምሳሌ እግዚአብሔር ከተማይቱን ይጠራታል፣ አንተም ተጠርተሃል የሚል
ትራሱ ላይ ነው የሚደረገው። በቃ ብስጭት እንዴት ያደርጉኝ እንደነበር አሁን ነግራችሁ አልችልም። ያ ሞራል አሁን በጣም በችግር ላይ ነው ያለው። በቃ ርር ታቃላችሁ አይደለም? እና አንድ ጊዜ ልክ የባታ ደጁ ቢኖር ሙልጌታ ኃይለ ማርያም ስላለ ሊናገረ ይችላል። ጭንቆ ሆነ። ጭንቆ ነው ማለት ፓስተር ማን የሚባል ከኬንያ መጥቶ የሀገር መናፍቅ ጤና ሳይንስ ሊሰበሰብ እንደዚህ ና ትስልክ መደወል የለም። ዶክተር ተስፋዬ እኔ አሁን የምደውለው ስልክ ለቤተ ክርስቲያን ነው። ስለዚህ ስልክ እንድትሰጠኝ እፈልጋለሁ። አን ኢንስትራክቸር ሁዝ ጎይንግ ቱ ጊቭ ሚ አን ኤግዛም ቱሞሮ ማለት ነው። እና በላቸው እንዲህ እንዲህ ተብሏል፣ እንዲህ እንዲህ መሆኑ ነው። የሆነ ነገር ካልተደረገ በስተቀር እሸቱ እንደዚህ ካልተደረገ በስተቀር እነሱም ደግሞ በቃ ማመን ለሁሉ ቦታ እነሱ መሄድ ከስራ ተቋርጦ ነው የሚመጡት። በጣም ይጨንቃቸውና ባታናት ጊዜው ትዝ ይለኛል፣ ታህሳስ 3 ነው። አዳራሹን ቁልፍ መናፍቃን ይቀበሉታል። አሁን በቃ ዶክተር ያየ ህጻናት ይሰበስብና ሌክቸር ሩም ውስጥ ውዳሴ ማርያም ያደርሳል። በጣም ነፍሳችን የትምህርት የሚባለው ነገር አሁን እኮ እናንተ ምን ተቸግራችኋል? ምንም እኮ የምታስቡት ነገር የለም። አሁን እኮ አንድ ሰው ሀመር ገልጾ እንትና እንደጻፈው እንግዲህ ያን እንዲህ የሚባል ነገር የለም። የሆነ ነገር ካልተደረገ ሞትን ነው የሚታየን የነበረው ነገር እና ወስደውት በቃ በጣም ሚንስ የምናደርገው ነገር ጠፍቶን ተማሪው ሁሉ ኢሪቴትድ ሆኖ መናፍቃን በሚሰሩት በጣም ተቸገርን። በጣም ከመቸገራችን የተነሳ ያው እንደነገርኳችሁ ዶክተር ተስፋዬ ቢሮ አለ ሰውየው በህይወት ደወልኩ። እሺ የሚመጡ ይመጣሉ ምናምን አለኝ በላቸው ይመስለኛል ያነጋገረኝ። ብንጠብቅ 10 ሰዓት፣ ብንጠብቅ 11 ሰዓት፣ ብንጠብቅ 12 ሰዓት ሆነ። መናፍቃኑ ነገ ጠዋት ተቀበለውታል። ያቺ ግርግር መፍጠሪያዋ ሰዓት ምንድናት? እመቤታችን ወደ ቤተ መቅደስ የገባችበትን ቀን የለም እኮ እንደዛ የሚባል ጽዋ ለማሰብ ጽዋ ስለሚደረግ ማንኛውም ኦርቶዶክሳዊ እንዳይቀር አሁን ሴንሲታይዝድ የሆነ ሰው ስለነበረ ጆቫ የለም የፕሮቴስታንቶች ተቋሚ ሆነ እስላም የለም ሁሉም ስለተጠራ ግር ብሎ ሰው ይመጣል። ሃይማኖት ይባላል ፖሊስ ሆስፒታል አሁን የሚሰራው ከፕሮቴስታንቶቹ ጋር በጣም ሽርኮች ነው። አቀፊያቸው ነው የሚሄደው። ምንም ችግር የለም። ከእስላሞቹም ጋር እንዲህ እንነጋገራለን፣ የዓለም ነገር እንነጋገራለን። በሃይማኖት ግን እነሱ ነው የፊት አያወሩም። እኔ እነሱ ጋር የምሰራው ነገር የለም። ጽዋ ከፈለኩ የቅዱስ ሚካኤል ጽዋ ስንመሰርተው በኋላ መጣበታል። ቤቱን እኔ ጎንበስ ብዬ እወለውለዋለሁ። ኖበዲ ውድ ሪች ዜር ጽዋ ካለ የወለወልኳት ዶርም ውስጥ አንድ ሰው አይገባም። ጎንበስ ብዬ ነው መሬትም ወለውለው እና ተከባብረን እንኖር ነበር። ሃይማኖት አቤት የፕሮቴስታንቶች መሪ ነው። አብረን እንሄድ ነው። አንድ ባች ነን። አሁን ፖሊስ ሆስፒታል ነው ያለው። እባክህን ቁልፉን ስጠን፣ እኛ አንድ ጽዋ ነው የምናከ ምን ችግር አለው? ኮንፊደንት ናቸው እነሱ። ገብቷቸዋል። ጽዋ ምን ሊያመጣ ይችላል ብለው ጽዋውን ሰጡን። አሁን ቁልፉን ሲሰጠን አዳራሹ ከፈት ነው። ብንጠብቅ አሁን በጣም ጭንቅ ሆነ። ሁሉን ተውኩና አውቶቡስ ተራ ሄድኩ። አውቶቡስ ተራ እግዚአብሔር ጋራ ደጀኔና እንትና ሙልጌታ ኃይለማርያም መጡ። እየሮጥን ማለት ነው አዳራሽ ገባን። ሰው ሁሉ ራት በልቶ ምን ሊፈጠር ነው የሚለው ሰው ሁሉ በቃ እንትን ብሏል። ሴንሲታይዝ ሪቴትድ ሆኗል ሰው። እኛ ብቻ ለቤተ ክርስቲያን የምናስብ እንዳይመስለን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ግልብጥ ብሎ መጣና ሰው አንድ ጊዜ አዳራሹ ሞላው። እዛ መጀመሪያ ዲያቆን ያሬድ አዋሳ ችግር ነበረ ስትሉ ሰምቼ ነበረ። ያሬድን የመሰለ ልጅ ያወጣ ግን አዋሳ እሱ በመጀመሪያ አናታቸውን አላቸውና ገብተው ቁጭ አሉ ራሳቸው የፕሮቴስታንቶቹ መሪዎች። ከዛ ሙሉጌታ ኃይለማርያም ተቀበለና ከዛ ደጀኔ ተቀበለና መጨረሻ ላይ ምዕመናን ተማሪዎች ነገ ጠዋት በሶስት ሰዓት የእነሱ ወረቀት እያነበበ ነው። ነገ ጠዋት በሶስት ሰዓት ታላቅ የወንጌል እንትን ስለተዘጋጀ ኪዳነ ምሕረት ቤተ ክርስቲያን አትመጡም ሲባል ተማሪው አንድ ላይ ቆሞ ነው ስፖንታኔስሊ ሳያውቆ እንመጣለን። እዛ በማግስቱ ጠዋት ልክ የተወረረ ከተማ ታውቃላችሁ አይደለም? የሆነ ቦምብ ሊጣል ነው ወይም ደግሞ አንድ ነገር ሊሆን ነው ተብሎ እንደተፈራ አይነት አንድ ሰው ዝር ሳይል ፕሮቴስታንቱ ማን ነው አይሃ አድቬንቲስቱ ጆባውም እስላሙም ጥግ ጥግ ይዞ ኪዳነ ምሕረት ቤተ ክርስቲያን ግልብጥ ብሎ መጣ። አሁን ኢን ማይ ላይፍ ማህበረ ቅዱሳን ማለት ከእሳት የሚያወጣ ማለት ለእኔ ማለት እንዲህ አድርጋችሁ ብትረዱልኝ እኔ እንዴት ደስ ይለኛል መሰላችሁ።
የዛሬው ከማህደራችን መርሃ ግብር ከብዙ በጥቂቱ የተከታተላችሁትን ይመስል ነበር። በቀጣይ ሳምንት ሌላ መርሃ ግብር ከክምችት ክፍላችን ወስደን ይዘን እንቀርባለን። ቸርን ሰንብት። Thank you.